Voici de mecin de unem șrovari. A, da, si, e de mecin de unem șrovari. Veșira, veșira. Șrovari. Da, da, e veșin. Șrovari. E van mărimi. Șrovari. E mi-am de unde ora! ሳይዋ ሳጠነክር በቃ እንውጣልኝ ዲዮ ገበየኝ ወስ ዲዮ ደመቅ እንዳለ
ፀሐይዋ ሳጠነክር አሬ ዳመን ዋጣል እንዳለ ተሰሮ እንዝለቅናስ ና ስማኝማ እንደው ሽንኩርቱ ነው ገበኛው በረከት ሳይል ተጠሎ ነው አጥንተናት ምን መጣ አይደል ማንታ አዛዥ ነው አዊ አኔ ደሞ በኔ ስር ካልዋለ እንግዲህ ቀልጥም ይላል ድሯት ነው እኔማ ላጠብቅልና ወዲ እንደምናም ግፍር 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 ይላል ግፍር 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 አይ አንተ ምን ደስታ ሴታ ሴት ነገር ነህ ነገር ፍነት ለመናገር አንተ ወንዱ ነህ ምን አርክ እ የማ ቢያንስ ገንዘብ ከሷ አልቀበልም ይሁን ይምን አታዩ ይግር ራራራ አህያ ማላ ሳልፎ ማንተ ዋ ራክ ራክ ኦ እንደገና አንተ ዶስ እንዲሆን ማርግ አይቷል አለ አርቦን ነው ነው ሁሉ መትለጣ ፍደን ዋልተ አንተ አንተ እንደዛ ነው መሰለኝ አራራራ ሰው ቀኑ ሲል እንዴ እና እንስቲ ታልጣልን በል አረረፍዷል እ ረፍዷል ሳይረፍ ያልቀረም ዛሬማ ቅዳሜ ነው ሞቅ ብሎ ነው መንገባ አራራራ ሰው ተው ዛሬ እንኳን እንደው መጠጥቷል በጥቋየ በእና ሚሻል ቶማን የዛሬ ሽቶኛል ምናምን ኦሮ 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 ከሚስቴ ጋር ተፋታይ ነው ይፈልገህ እንግዲህ ስማ አወዲ እንዳትበላ ኦራ ስማማ ኦራ ናስቲ ገብኝ ነጋዴው ሳይነሳሰው ቶሎ ብለን እንሂድ ሽንኩርቱን እንግዛውና እንግዲህ የሚተርፈን ካለ አምስበታለን ይውል ይንግዛው ተናጋሽ እሱ ነገ ሽንኩርቱ ገበያ በዚህ ነው እኮ አና በዚህ እስቲ በዚህ እሚ እንዳይሻል ያስቸገረ በምን አምሮኛል አምሮኛል አራ
አንዷን ኪቦን ያዛት። አንዷን ኪቦ አልቀንሽልንም ወይ? አይገንዘብ 400 ብር ያወጣችሁ ሽንኩርት እንግዲህ ያች ትርንጎ ከጧት ከቤት ስወጣ
ወጣ ወርዳ ደራ ደራ ፈንዶ አንድ ነገር እንዳቀምስ ላይ ነበር። እኔም እንደው ዛሬ ደሞ ከሳምንት አንዴ መጥቼ ሳልቀምስ ነው ከብዶኝ እንጂ እንደው አልኩሽ ድብ እንደው አይ እንደው አንሰድ ሳታስወጣ ይቀር አንተ። ኧረ ተዋቸው ሴቶች እንደዛ ናቸው። ደሞ ወንድ ነው ታልጠጣም ሽቶት አልገባ አይውልሽ ያ እንደው አይ ምንም እኮ ያሳድግሽ ነው ይባል እንደው እኔ ልሙት እኔ ልሙት ብዬ እቺ ነበር እኮ ማግባት አንተ ያጓዝ አንተ ሌላ ወንድ ወስድብ ሂድሽ ሂድ። ኧረ ይታያል ነገሩ እዚሁ ነው ስመታየት ይታያል። ምላሴም ተያያዘ። ኧረ ወይ ዛሬ ኧረ ወይ ዛሬ ዛሬማ መግቢያችን እድል እንጂ አባታችን እንኳን አልጠጣም እ አልጠጣም አረጋ በልማ እንደው ጨማምር ያው ከጀመርነው አይቀርስ እንጠጣና አንኮል ያየው አቶ በጊዜ መግባት ነው። ጠጣ ዝም ብለሃል ዘለቀ እና እንዴት ነው አመት ባሉ ዝግጅቱ? ምንም አይ እዛ በራፉ ላይ ያለችው ሽንኩርት ታያለህ? አሀ አያየዋት ነው 300 ነው አቅንተናት የመጣን እንካስቲ ሙት ያንተን ስጋ አይ አይ አራራራ ምን አስመኝ ገየው ብትር አንተ እንደው ወራራራራራ አስመኝ ማልኩ ይቺ ይቺ ማ ይቺ ወዛዛ አራ ድሮ እኮ ናንተ ባያ ነበር ጭኝ የመርኩ አይ ድሮ አይ እንዲያው እንዲያው እኔ እንዲያው ተክለሃይማኖት ሆነብኝ ሀገር የታወቱ ሆነብኝ አንደግስ ብያት ነበር። አራ መደገስ ስጥሩ ነው። አራ አይ በሽብራ ለምን አይሆንም እንኳን አደራን ትቀርና እኔ እናንተ ወንድም መጥተን ታይ ቋረጣል ከዛም በኋላ አራ አልቀርም አሩ ነው። አራ መቅረትማ እንዳል የምን መቅረት ነው? አራ ወዲ አንጂም ዳከይ እንማ አላውቆ መጣታ እኔ ሚስየ አሽገድራሚያ አይ የርስ በቅ አይ አንተ ነገር ለሳቅር ነው መሰል ደም እኮ መሰራ አንተ አይ በል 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 አመሉ ጀመረው እሺ ወሲ የትበጭ እንደሆነ ሽራባሪ ወሲ የትበጭ እንደሆነ ሽራባሪ በሽራ በሽራ ሽራባሪ ደታ በሽራ ሽራባሪ የባል መድረ ሽራባሪ እኔ ያለውልሽ ኦራ አንተ ነገር ኦራ ይሮ ግድ በል በል አይ እንጠጣና እንግዲህ ነው ታይ እንደው ለሳክር ነው መሰለኝ ሂሳብ ወሲ ሂሳብ አጠጡ በቃ አረጣጡ ካን መሽቶብና እንዴት አርገን ተጣን? ሂሳብ 50 ብር ነው መሰለኝ። እ? አራ ምን ይሄ? እንዴት ከፈል 50 ደረሰ? ወጥ ደረሰ። ወጥ ወጥ ምን ይሄ? ሮክ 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 እንዴት ነው አለ አንቺ? ለሻባት ማሽ አ ደይ ንሽ ወሽ እንድራቀ አራሽ አልቀርም እኔ የሙርት አደረገ ቆራቆራ ያንገራደኛ ይላል። አረ በስማ አረ አረ ቀስበላ ተሰው ፈቃ እንዳሰው በስማ ምን ሸክራ ያሽ ነው ማር አይደለም ታኒ ወያሁን ማለ ሰማቱ ያለው አረ ካንተ መንገሽ ላስቲ አረ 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 መንገሽ ጉር ተሰራ መንገሽ ጉር ተሰራ አይ ሽንኩርቱስ ነይ አያለም እንዴ ነቅል አልወድ አረ ያሰልሳል ወያንሳ እዚህ ሲዘባል አይ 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 ገቢ አየም ታጅብ ያለው እድልዮ ድሮ ማንሽ ተለባችሁ ነው የተሩን ጎምልላት ነው አይ አይ ዘለቀ ነይ እንግዲህ ዘለቀ እንዴ አረ ደብቂዋለሁ በሉኝና የሆነ ነገር ገላግሉኝ እኔ ነኝ ቀል አይመሽ ደብቀው የዘብዛባን ያስበላኝ የዘብዛባን ያስበላኝ እኔ እንደ አልወጀ ሮክ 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 ድግስ ሮክ ድግስ ሮክ ድግስ ሮክ ድግስ ቱማን ያል ብር ወጥቶበት ያን ያል ያን ያል እኔ አታማራው አታማራው ብር ነው ብር ነው ብር ነው ምን ሆነ የሚወጣን መንገር አይለም መንገር እኔ አልወጀ አይ ይኸው እኔ አፈርሉን አልወጀ ሮክ አፈሩን ግባው አፈር ያስበላባ ምን ምንን ተወደው እንግዲህ ረመና አውጣስ ይወስ ምን አባለ ረፊጃኩት እና ደብቀው ዘለቀ ደብቀው ነው አሮ ጎሮ ጎሮ እኔ ልሙስ ዲያሆን ቆን መፈለጉን ሳይሻላይ ቀር በታባታችን እንደምንፈልጎና አይ ማና ፕሮጀክት አላል አረ ገና ቀደሙ ባታምሱ ያልኩ ነበር እኮ የከተማ ተጫወተብኝ አታምሱ ማና ባቱ አሩጥተም አዘዘላ ከተማና ቆይ ና አዘዘላ ነፍ ተከተል ቆፍጠን ብላ ይሄ ፕሮክ በልብ ወግ ጀዋይ
እኔ የደሙት ታው አለሙን የደበቀው ታው አለሙ ነው አለሙ ሸንክ ወጣ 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 አላት መለስ ወደ ሰፈረ እንደው ወጣ